بالله من الشيطان الرجيم. بسم الله الرحمن الرحيم. والعصر، إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. İki sura tusamma tibbala surat al-asr tilwatan asr bulo malet warat yawarasim asr ibala warat sibal waqt ba arabanya waqt milutal zaban milutal asr milutal lelila lelu lebuzu ma'na yissatal ahun zaban bulo malet liyet naqan no liyet naqan mariet بس بحول الشمس بس هاي زورا بمحكر كروا ليتناك أني فترة قليل تماري زورة نو ليتناك أني ميمتو ليتناك أنا عصر بانا تاجه بننزه ليتنا بك أن ممارون لمن إرمياكين ليتناك أرنا بإرمياكين نو نمارو يسوه الله إرمي بزمنالو توسلوا بلدت النابق النوم هدو سرام من نسروا بنسروا بزبنوا تعال الزبن سرائل إرمياكين تعلقا سران سرام سلزة تلقنوا إنجا الزبن تلقنا قر إنجا زنديا بإرمياكين مايك لوت إلى اللو لوت إلى مايك كنين التي هنا إرمينا هنا بزانوا ميمروا الله والعصري بعصر ملال لهن وقت ملالهي بمسربت بإرمياتشو مالتنو من دي نوملو من أقرنا فتاريكي إن الإنسان لفي خسر سو هلو كلي كلي عيبال لفي خسر خسارة يميلت خستنو خسارة درجات اللو درجو يتبلال لتنو بسات استميد زوترو እንግዲህ እሳት ውስጥ እንኳን ቢገቡት ደረጃ አላቸው የአቡ ጀህ የነ ፍርዓውን እና ተጠቃ የህዝቡ እኩል አይደለም ኸሳራው ይለያያል ማለት እንዲያውም ደግሞ ተዙ ተሙእሚኖቹም ደግሞ እሳት የሚገባው ኸሳራ ውስጥ ነው በኋላ ጀነት እንኳን ቢገባ እንግዲህ ኸሳራው ደረጃ አለው ስለዚህ ለሁሉ ኸሳራ አለው ይላል ነው ለዚህ ነው كلي كلي العالم ان الانسان سو كله خساره استنو الا الذين اردت نغروج يسبسبو سوي سيقر اردت نغر ياكناون سوي اردت نغر ياكناون لوج تز تخساره يدينال ان الذين امنوا اننا يامنوا سيقر مؤمنو سيقر مؤمنو አንድ ኢማን የሌለው ሰው ዝኸሳራ ውስጥ ይገባል ማለት አንድ الذين امنوا ኢማኑ ጥርጣሪ የሌለው በአላህም በረሱሉም ነብዩ ይዘው በመጡት ነገር ሁሉ ቁርአን ባለ ነገር ሁሉ ያመኑ وعملوا الصالحات ሁለተኛ ደግሞ ኢማን ብቻው አድነው በጎ ስራ ይሰሩ ስገዱ ተብለናል የሰገዱ የጦመ ዘካ ያወጣ ሐጅ ያደረገ خير ስራ ሁላ ይሰራ ማለት ነው وعملوا الصالحات نزه ايماننا عملوا الصالحات سويون نفسون ገንብቷል ማለት ኢማን በጎ ስራ ካለውቀት አይሆንም እንግዲህ አውቆ ኢማንን ያሟላ አውቆ خير ስራ የሰራ አሁን እንግዲህ የሰውየው قوه الايمان እና قوه الايمان እና قوه العمل ምን አለ ሁለቱን አስገኝቷል وتواصوا بالحق ደሞ በحق ላይ አደራ አደራ የሚባባሉ ሲቀር ዳዋ የሚያረጉ ማለት ነው تواصوا وصያ ብሎ ማለት ጥብቅ የሆነ ትዛዝ وصያ ይባላል وتواصوا بالحق بحق لي
ደዕዋ የሚደራረቡ ሶስት ይህን ካላደረገ ሰውየው ለራሱ እምነት ኑሮት በጎም ሰርቶ ደዕዋ ካላደረገ ደዕዋ እየቻለ ተዛ ተኸሳራ አይድንም ማለት ነው። ወተዋሶ ቢሶብሪ በትግስት ደግሞ አደራ የሚባባሉ ትግስት ሶስት ነገር ነው። አንደኛው በኸይር ስራ ላይ ትግስት ማድረግ፣ ይሄው ሶላቱ ለዚህ መሆኑ ይከብዳል፣ ትግስት ማድረግ። በጾም ይከብዳል፣ ትግስት ማድረግ። አለማማሰው ራሱ ይከብዳል፣ ትግስት ማድረግ። ተወንጀል እንግዲህ ይሄ ሁሉ በበጎ ስራ ላይ ትግስት መሰበር ትግስት ይባላል። አንድ ከሐራም ደግሞ መሰበር፣ ሐራም ይጣፍጣል፣ ሰው ማማ፣ ዜናው፣ የሰው ገንዘብ መብላት፣ ይሄም ደግሞ ተወንጀል ላይ ወንጀል እንዳይሰራ ትግስት ማድረግ። ሁለት ሶስተኛ እቺ ዱንያ በላ አርግዛለች ይላሉ። የሰው ልጅ ወይ ጤናው ይበላሽበታል፣ ወይ ገንዘቡ አንዲያች ይሆንበታል፣ ወይ ልጁ አንዲች ይሆንበታል፣ ወይ በሱ ላይ በሌላ ላይ ወይ ይታሰራል ወይ ይገደላል። እንግዲህ በላ ላይ ሲያገኘው ትግስት የሚኖረው ተዋሶ ቢሶብሪ ትግስት ሶስት ነው። በኸይር ላይ መሶበር፣ ከወንጀል መሶበር፣ በበላ ላይ ደግሞ ሲመጣበት መሶበር። ምንድነው ሶብር ብሎ ማለት? ትግስት ብሎ ማለት አላህን አለመውቀስ፣ እንዲህ አረገኝ አላህ ብሎ አለመወቀስ። ይሄ ነው ትግስት ማድረግ ማለት። ተወንጀል እንደዚህ እንግዲህ ከኔ ሞተብኝ ብሎ ስሞት አለ ለሐኪም ሂዶ ሰውየው እኔ ታሚያለሁ እንዲህ ነኝ እንዲህ ብሎ ማብራራት፣ ይሄ ግድ የለም። እንዲያስ አላህን ለመወቀስ ብሎ እንግዲህ ትግስት ማጣት፣ ይሄ ሁላ እንግዲህ ክልክል ነው። አሁን አራት ናቸው። አመኑ አንድ፣ አሚሉ ሷሊሃት ሁለት፣ ወተዋሶ ቢልሐቅ ዳዕዋ ያረጉ ሶስት፣ ወተዋሶ ቢሶብሪ ትግስት ለራሳቸው ማርጎ በትግስት ላይ ዳዕዋ የሚያደርግ። እነዚህ አራትን የሰበሰበ ይሄን ተኸሳራ ላይ የሚድነው ይሄ ነው። ይሄንን ያላሟሉሳ ኸሳራ ላይ ኸሳራ ውስጥ ናቸው ይለናል። ኸሳራው ይበላለጣል፣ በእሳት ውስጥ የሚዘወትር አለ፣ እሳት ገብቶ የሚወጣ አለ። ከዛም ደግሞ ሙእሚን ሆኖም ደግሞ ጀነትም ገብቶ ደግሞ ትልቅ ደረጃ ሳይደርስ የሚከስር አለ። እንግዲህ የሰው ልጅ እነዚህን አራቶቹን ማሟላት ከሳራ ላይ የዲናል ማለት ነው። እቺ ላሉ ሻፊ ምን አሉ? እችን ሱራ እንግዲህ እችን ሱራ ብቻ ሌላ ሳወርድ እችን ብቻ አውርዶ ትቶ በነበረ አላህ ለሰው ልጅ እቹ ትበቃ ነበር አሉ። የተወችው ነገር የለችም፣ ሁሉን ተሟልተዋል። ሰሃቦቹ አንዱ ወደ አንዱ ዚያራ ሲመጡ ሲገናኙ ተጫውቶ ምን ብሎ ሊለያዩ ሲል እችን አንዱ በአንዱ ላይ ቀራት ነበረ ለማስተል። ለምን እቺ አራቷን እንዲያንረሳ ተባብለው ነበረ የሚለያዩት። እና ሱረቱል አስር ትባላለች። እችን እንግዲህ አደራ፣ እነዚህን ትኩረት አድርገን መፈጸም አለብን። እነዚህን አራቶችን ነው። والسلام عليكم ورحمة الله وبركاته.